እንደምን ቆያችሁ ወደ ቲም ሳይት ባለፈው ኢትዮ ማይክሮሶፍት ቲም ሳይት የሚል ክሬት አድርገናል ወደ ቲም ሳይቲንግ ስንገባ የምናገኘው ነገር ምንድነው መጀመሪያ ያለው ነገር እንመልከት ስለዚህ ወደ ቲም ሳይት ስንገባ እዚህ ጋር በግራ በኩል የምናየው ምንድነው እዚህ ሎጎ ማስቀመጫ ቦታ አለ እዚህ ጋር ደግሞ ወደዚህ ስንመጣ ምንድነው የሳይታችን ታይትል እዚህ ጋር ይገኛል እዚህ ጋር ያለው ኮንቨርሴሽኖች በአጠቃላይ እዚህ ጋር ይገኛሉ ወደ ኋላ ልመለስና አሁን ስለ ሪቪው ላሳያችሁ ስለዚህ ኮንቨርሴሽን እኛ በቲም ኮንቨርሴት ያደረግናቸው ነገሮች ሌላ ደግሞ ዶክመንቶች አጠቃላይ የቢሮ አሁን ለምሳሌ ኦፊስ ቢሆን የኦፊስ ዶክመንቶች ለኛ የተቀመጡ ዶክመንቶች ሌላ ደግሞ ኖትቡኮች ፔጆች ሳይት ኮንቴንቶችን እዚህ ጋር እናገኛለን ስለዚህ ሞር ወደ ቲም ይወስደናል ማለት ነው ስለዚህ ቲም ሳይት ከቲም ከሚለው ሲስተም ጋር ኮኔክት ሆኗል ቲም ምንድነው ይሄው ነው እዚህ ጋር ቲም ጭኛለሁ ስለዚህ ልክ እንደ ዙም ስካይፕ ፎር ቢዝነስ እንደዚህ አይነት ነገሮች አሁን ወደ ቲም ዞሯል ማለት ነው ስለዚህ ቲም እንደ ስካይፕ ብዙ ሰዓት ሎንግ ታይም ኮሙኒኬሽን የምንፈጥርበት environment ነው ስለዚህ ስለ ቲም ሌላ ጊዜ በብዛት እናወራለን ስለዚህ ይሄ ቲም ሳይት ከቲም ሜምበራችን ጋር አንድ ላይ ኮሙኒኬት አድርጎ ይሰራል ማለት ነው ስለዚህ ሁለተኛ በዚህ በኩል ስንመጣ ምንድነው እዚህ ጋር አዳዲስ ነገሮች ለምሳሌ ለቲም ሜምበራችን የምናስተዋውቀው አዲስ ኒው ካለ ዜናዎች ካሉ አዳዲስ ደግሞ ኩዊክ ሊንኮችን እዚህ ጋር እናስቀምጣለን ባይ ዲፎልት የነበረው ቴምፕሌት ነው እኛ ሪዲዛይን እናደርጋለን ሌላው ደግሞ ዶክመንቶች አጠቃላይ የቢሮ ዶክመንቶች አሁን ለምሳሌ ለኛ ዲስፕሌይ የሆኑ ዶክመንቶችን እዚህ እናያለን ሌላ ለምሳሌ ያለ አክቲቪቲዎችን አሁን የሚሰሩ ነገሮችን እናደርጋለን እዚህ ጋር ዶክመንት ለምሳሌ ድራግ ድሮፕ አድርገን እዚህ ጋር መጣል እንችላለን የቢሮ ዶክመንት እዚህ ጋር ያሉ ነገሮችን እዚህ ነው እናገኘው ኢዲት ለማድረግ ስንፈልግ እዚህ ጋር ኢዲት የምላለ እሱን ክሊክ ስናደርግ እዚህ ያለው ነገሮችን እያንዳንዷን ፓርት ኢዲት ማድረግ እንችላለን ማለት ነው ስለዚህ ይሄ ነገር በኋላ ጊዜ እናለን አሁን ፕሪቪው ነው ማለት ነው ስለዚህ የመጀመሪያው እዚህ ጋር ስንገባ ምንድነው እዚህ ጋር እዚህ ሴቲንግ ጊር ምልክት አለች እቺ ናት እንግዲህ ብዙ ነገር ማስተካከያ የምናደርገው በዚህ ነው አዳና ፔጅ አዲስ ፔጅ ለመጨመር አዳዲስ አፕሊኬሽኖችን ለመጨመር ሳይት ኮንቴንት ውስጥ ያለው እያንዳንዱ የዚህ ሳይት ማቴሪያል ኮንቴንቶችን ለማወቅ የዚህ ሳይት ኢንፎርሜሽን ሳይት ለማን እንዲጠቀም ፍቃድ እንደሰጠን የዚህ ሳይት ምን ያክል ሰው እየተጠቀመ እንደሆነ የዚህ ሳይት ሉኮችንና ዲዛይኖችን እዚህ ጋር መተን ማስተካከል እንችላለን ማለት ነው ይሄን ይመስላል በሚቀጥለው እንዴት እዚህ ጋር ሎጎዎችና ሳይት አፒረንሶችን እንዴት እንደምንቀይር አሳያችኋለሁ